ሰላም እንዴት ነህ? ሰላም አለ እግዚአብሔር ይመስገን። እስኪ ራስን አስተዋውቅ። እሺ፣ ስሜ አስቻለው እባላለሁ። የምሰራው የአገር ባህል ልብስ ነው። አድራሻ ሽሮ ሜዳ አዲስ አበባ ነው። ምን አይነት ልብስ ታዘጋጃላችሁ? ኦኬ፣ ልብሶችን የምናዘጋጀው በተለያየ ዲዛይን እና ጨርቆችን፣ መነን አለ፣ ፈትል አለ፣ አልመድ አለ፣ በፈለጉት ዲዛይንም እንሰራለን። ያው የተለያዩ ልብሶችን በትዕዛዝም ሆነ በሽያጭ እናቀርባለን። የምንሰራቸው ልብሶችን የተለያዩ ዲዛይኖች እና ከለሮች እነዚህ እናዘጋጃለን። አሁን ለምሳሌ ሳምፕል እነዚህ እንደምታያቸው ናቸው። አሁን ለምሳሌ እንደነዚህ አይነት ነገሮች ከሆነ በብትን አለ። እንደነዚህ በፈለጉት ዲዛይን ያው ሰዎቹ በሚፈልጉት ዲዛይን እናቀርባለን። ይሄን አሁን ለገበያ እናቀርባለን። ስለዚህ ያው ሰዎች በሚፈልጉት ዲዛይን ይሄ እንትን ነው ብትን ነጠላና ቀሚስ በአንድ ነው። ይሄ ነጠላው አለ፣ ቀሚስ አለ። ይሄ አራት አርብ ነው። አራት አርብ አለ፣ ሶስት አርብ አለ። ሰዎቹ እንደሚፈልጉ ወፍራም ከሆነ ምንድነው? አራት አርብ አለ፣ ሶስት አርብ ምንድነው? እሺ፣ በጣም ወፍራም ለሆኑ ሰዎች አራት አርብ እንሰራላቸዋለን። አራት አርብ ማለት ሳይዝ ነው፣ ሰፊ እንዲሆን ማለት ነው። ሶስት አርብ ማለት ደግሞ ያው ቀጠን ላሉት በመጠናቸው እንዲሰራላቸው ለዛ ነው የሚያገለግለው። ነጠላው ሙሉ ነጠላ ነው። እነዚያው ምን ምን ይባላሉ? ስያሜ ያላቸው ያው እንደ ጥበቦቹ በወቅታዊ በሚሆኑት እንደ ጥበቦቹ ልዩነት ያላቸው ማለት ለምሳሌ ሴራሚክ የሚባል አለ። የተለያዩ አላቸው፣ ስም አላቸው። ግን ያው ሰዎቹ ከስተመሮቹ ብዙውን ጊዜ ስማቸውን ሳይሆን በጣም የታወቁ እንደ ንግስተ ሳባ፣ ንጉሱ ሰለሞ ምናምን ካልሆነ ሌሎችን ያው በራሳችን እየሰየም ምንሰራቸው ሰዎቹ በሚፈልጉት ዲዛይን ያን እያደረግን ነው ምንሰራቸው። ዋጋቸው ምን ያህል ነው? አሁን እነዚህ ዋጋቸው ያው ተሰርቶ እንደያሰራሩ ነው ልዩነቱ። አሰራሩ ለምሳሌ እንደዚህ አይነት ከሆነ መስቀል ይኖረዋል፣ መስቀል አይኖረውም። ሙስሊምም ከሆነ በፍላወር እንሰራላቸዋለን። እንደዚህ ቀጭንም ከሆነ ሰፊም ከሆነ ጥለቱ ዋጋቸው ይሄ ነው ሊባል አይቻልም። ለምሳሌ እንደነዚህ አይነት ከሆነ ደግሞ ያው ምክንያቱ ለጥበቦቹ ሊወስኑት ይችላሉ። ግን ለምሳሌ ይሄ 4500 ብር እና ከዚያም በላይ ሊሆን ይችላል። እንደዚህ አይነት ይኑረው አይኑረው የሰዎች ፍላጎት ነው የሚሆነው። ግን ያው ግዴታ ይሄ 4500 ብር ነው ብለህ የምትገልጸው ነገር አይደለም። የልብሶቹ አይነት ሌላ ልብስ መርጣ ይሄን እንደዚህ አይነት ዲዛይን ብትለይ ወይ ሊጨምር ይችላል ወይ ሊቀነስ ማለት ነው። አይ ዲዛይኖቹ ዲዛይኑና የዚህ የጥበቡ አሰራር ልዩነት አለው። የተለያዩ ናቸው። ስለዚህ እንደዚህ አይነት ወራጅ ከሆነ ደግሞ ይጨምራል። ከ5500 ብር እና ከዚያም በላይ ነው የሚሆኑት። እንደነዚህ አይነት ከሆነ ደግሞ አንገቱ ኦ ነው። አየ ዲዛይኑ የተለየ ዲዛይን ነው። ይሄ ደግሞ መስቀል የለ ለማይፈልጉ ሰዎች እና ለሌላ እንደነዚህ አይነት ነገር ለምሳሌ ምን አለ መሰለ፣ ይሄ ያለው ዲዛይኑ እንደዚህ አይነት ሆኖ ያው ከዚህ በፈለጉት እንትን ይሄን የሚወስነው ይሄ ነው። የዚህ የጥበቡ አሰራር ጥልፉን ይወስነዋል። የጥበቡ አሰራር ጥልፉን ይወስነዋል። እና በዛ አይነት ቢፈልጉ እንደዚህ ማድረግ ይችላሉ። በተለያየ ዲዛይን መሰራት ይችላል። ጥበቡን መጀመሪያ ሰዎች መምረጥ አለባቸው። ይሄ ምንም ስያሜ የለውም። ዋጋው ምን ያለው? ዋጋው ያው ዋጋቸው ከ4500 ብር በላይ ነው። ኦኬ፣ ይሄ አሁን ንግስተ ሳባ ይባላል። በወራጅ ነው፣ የእጅ ጥልፍ ነው፣ ሰፊ ነው። በመነን የሰራ ነው፣ በፈትልም ይሰራል። ግን ይሄ ያዘጋጀ ነው በፈትል ነው፣ በመነን ነው፣ በፈትል አይደለም። ይሄ ደግሞ መነንና ፈትል ምንድን ነው ልዩነቱ? መነንና ፈትል ልዩነቱ መነን ማለት ስስ ነው፣ እዚህ አዲስ አበባ የሚሰራ ነው። ፈትል ማለት ደግሞ ወይ አክሱም ወይ ጎንደር የሚሰሩ ስራዎች ናቸው። ፈትል የትኛው ነው ሀሪፍ የሚባለው? ሀሪፍ የሚባለው ያው እንደ ሰዎቹ ፈትል ከሆነ ሊከብድ ይችላል እንጂ ሀሪፍ ነው፣ አሁን ተመራጭ ነው፣ ወፈር ያለ ነው። ግን መነን ግን ያው ዘመናዊ ነው። በፈለግከው ዲዛይን መስራት ይቻላል። በፈለግከው ዲዛይን አውጥተህ ኢቭን እንኳን ከልብሱ ውጭ ሰዎቹ በሚፈልጉት ዲዛይን መስራት ትችላለህ። በመነን ከሆነ በፈትል ከሆነ ግን አይቻልም። አንድ ዲዛይን ወጣል፣ በዛ ዲዛይን መሰረት ነው መስራት የምችለው። ንግስተ ሳባ ማለት ያው መነን ጨርቅ ነው። በመነን ጨርቁ ነው በወራጅ የተሰራ ነው። በአንገቱ ቪም መስራት ይቻላል። ንግስተ ሳባ ዋጋው ያው የእጅ ጥልፍ ከሆነ 15500 ብር ነው። በማሽን ከሆነ ደግሞ እስከ 12000 ብር ይሰራላቸው። አሁን 15000 ማለት የባልና ሚስት ወይስ? አይ የሴትዮዋ ብቻ። የባልና ሚስት ነው። የባልና የሚስት ከሆነ ደግሞ ያው የባልየው የተወሰነ አይቶ ይጨምራል። እንደ ሚስት ያው ውድ ባይሆንም ያው እንደ ልብሱ ዲዛይን ይወሰናል።
ይሄ ደግሞ ሰፊ ጥበብ ይባላል። ያው ስሙ አዲስ ስለወጣ ይሄ ነው መባላቸው። ግን ይሄ ሰፊ ጥበብ ነው። ቀለል ብሎ ከላይ ጥልፉ ቀለል ብሎ ከታች ደግሞ ሰፊና ትልቅ ጥበብ ደስ የሚል ባንገቱ ቪ ተላላፊ ቪ ሆኖ ማለት ነው የተሰራ ነው። ከምን እንደሆነ ይሰራል? ይሄም ከመነን የተሰራ ከመነው። ዋጋው ምን ያህል ነው? ዋጋው 9500 ብር። የወንዱ ሲጨመርበት ደግሞ ቲሸርት ከሆነ እስከ 2200 ብር፣ እስከ ሱሪው ከሆነ ደግሞ ያው የሱሪው ዋጋ ይጨምራል። ጨርቆቹ ይለያያሉ። የወንዶች ሲሰራበት የባልና ሚስት አጠቃላይ ሙሉ የባልና ሚስት አጠቃላይ ሙሉ የባልየው እስከ ሱሪው ከሆነ 13000 ብር ያልቅላቸዋል። የሁለቱ አጠቃላይ የሁለቱም? አዎ የሁለቱም አጠቃላይ። ይሄ ደግሞ ያው ባንገቱ ቬን የተሰራ ልሙጥ ነው። ያው ከለሩ መቀያየር ይችላሉ ሰዎቹ በፈለጉት ዲዛይን ማለት ነው። ከለሩን ቀያይረው መስራት ይችላሉ በእነሱ ምርጫ ማለት ነው። አዎ በእነሱ ምርጫ። ዋጋው ደግሞ እስከ 5000 ብር ድረስ ይሰራላቸዋል። ቲክነሱ በሰፋ ቁጥር ያው ዋጋው የተወሰነ የጥልፉም የጠበቡም እየጨመረ ይሄዳል። እስከ ባልየው ከቲሸርቱ ጋር እስከ 8000 ብር ያልቀላቸዋል። ያው ከጠበቡ ቀጠን ካደረጉት ደግሞ ዲዛይኑን ደግሞ ቀጠን ካደረጉትም እስከ 6000 ብር የሚያልቅላቸው እንትን ዲዛይንም ይኖራል። አሁን ከኢትዮጵያ ውጭ ላሉት ደንበኞች እንዴት ነው? ከኢትዮጵያ ውጭ ላሉት ደንበኞች ያው ስልካችን ያው በዚህ ላይ ባለው ማግኘት ይችላሉ። ከዛ በፈለጉት ዲዛይንም መስራት ይቻላል። እኛ በላክልንላቸው ዲዛይንም መስራት ይቻላል። ከለር መቀያየር ከቻሉ ከፈለጉም ከለር ቀያይረው ራሳቸው በፈለጉት ከለር መስራት እንችላለን። እንደ አማራጭ የእናንተ ዲዛይኖችም አሏቸው አይደል? አዎ የእኛም ዲዛይኖችም አሉ። ሰዎች ባመጡት ዲዛይንም እንሰራለን። በምንድን ነው የምትልኩላቸው? እንዴት ይደርሳቸዋል? ሰዎቹ በመረጡት ዲዛይን መሰረት ከተሰራላቸው በኋላ ሳይዝ እንልክላቸዋለን። ማለት ሰዎችን እንዴት መለካት እንዳለባቸው ያን እልክላቸዋለሁ። ለምሳሌ ትከሻም እጅም ወይም በአቅራቢያቸው ባለ ሰዎች ሰፊታዎች ተለክተው ሳይዝ ይልኩልናል። ከዛ በፖስታ በዲኤችኤል በተለያዩ በሰውም ሆነ ሰውም ካላቸው ያው እንሰጣለን። በዲኤችኤል በፖስታ በስንት ቀን ይደርሳቸዋል? በዲኤችኤል ከሆነ 4 የስራ ቀን ይጠይቃል። በአራተኛው ቀን ይደርሳቸዋል። በፖስታ ከሆነ ደግሞ 7 የስራ ቀን ይጠይቃል። በ7ኛው ቀን ይደርሳቸዋል። እነዚህ ደግሞ ቀጭን ጥበብ ይባላሉ። ቀለል ብሎ ቀጭን ጥበብ ይባላሉ። ግን ያው ቀጭን ጥበብ ቢሆንም ዋጋቸው ይቀንሳል ማለት አይደለም። ቀጭን ጥበብ ሆኖ ከባድ ዲዛይኖች አሉ እና ያው እነኛ አሉ። እናቶችም ብዙን ጊዜ የሚፈልጉት ወጣቶችም ሊሆኑ ይችላሉ። ግን ያው በእነዚህ አይነት ዲዛይንም እናቀርባለን። ምን ያህል ይሆናል ዋጋው? ዋጋቸው እስከ 6000 ብር ይደርሳሉ። ይሄ አሁን ለምሳሌ በማሽን የተሰራ 5000 በጀር አይደለም በማሽን አጥልፉ። ይሄ በማሽን ነው የተሰራ። እንት ዲዛይኑ ከታች ጥበቡ በእጅ ነው የተሰራ በሽመና ነው። ይሄ ግን ያው በማሽን ነው የተጠለፈው 5000 ብር ነው። የእጅ ሲሆን 6500 ብርና ከዚያም በላይ ይሆናል። ያው እነዚህ እንደምታያቸው ጋቢዎች ናቸው። ያው ጋቢዎች አሪፍ ዲዛይኖች እና ያው ትልልቅ ጋቢዎች አሉ። እነዚህ ያው ለመልበስም ሆነ ለስጦታም የሚሆኑ ጋቢዎች ናቸው። ትልልቅ ናቸው። አሁን ያው የተሻሉም አሉ እንደምታያቸው። አሁን እሱ ምን ያህል ነው ዋጋው? ስንት ዋጋው? ይሄ እስከ 1300 ብር ድረስ ነው። ይሄም አለ። ይሄ ቀሚስም ይሆናል፣ ያው ጋቢም ይሆናል። ሰዎችም ከፈለጉ በፈለጉት ዲዛይን ቀሚስ ማሰራትም ይችላሉ። አሪፍ ጋቢዎች አሉ። የራያ ጋቢ ይባላል። ያው ትልቅ ጋቢ ነው። ከዚህ በላይ ጋቢ የለም። ጋቢ ይባላል። እነዚህ ያው ትልልቅ ጋቢዎች ናቸው። ለስጦታም ይሆናሉ፣ ያው ለተለያየ ለመረቃትም ይሆናሉ። አሪፍ ጋቢ ናቸው። ዋጋቸው እስከ 1600 ብር። ስንት? 1600 ብር። 1600 ያው ነጠላዎችም አሉ እንደምታያቸው። ያው ሌሎችም ሰዎች ባመጡት ዲዛይንም ነጠላም እንሰራለን። አሪፍ ነጠላ እነዚህም አሉ። ያው
ለምርቃትም ይሆናሉ። ያው ለስጦታም ይሆናሉ ለእናቶች። አሪፍ አሪፍ የወንድም የሴትም ነጠላለ ነው እነኚህ ይመስላሉ። ሌሎችም አሉ። ኦኬ። እሺ። እይ አንተ ለበስከው አንተ እስኪ ስለሱ ነገር ነገረኝ። ያው ይሄ የተሰራው ከሱፍ ነው፣ ከጨርቅ አይደለም፣ ከሱፍ ጨርቅ ነው የተሰራው። እና ያው በፈለጉት ከለር ሰዎች በፈለጉት ከለር ማሰራት ይችላሉ። አዎ፣ ከዚህ ውጪ በሌላ ከለር አዎ፣ በሌላ ከለር በፈለጉት ከለር ማሰራትም ይችላሉ። ያው እንግዲህ እንደፈለጉት የኢትዮጵያዊነትን ያንጸባርቃል። ያው ስንት ነው ዋጋው? ይሄ ዋጋ 1200 ብር። 1200? አዎ 1200። የነንም መላክ ይችላልላችሁ ውጪ ላይ? አዎ ይህንንም ያሉትም ያው የሚፈልጉትን ነገር ማድረስ እንችላለን። ሰዎች የሀበሻ ልብስን ለመግዛት ወደ ገበያ ሲሄዱ ሞር ትኩረት አድርገው ልብሱ ማየት ያለባቸው መመርመር ያለባቸው ከዲዛይኑ ባሻገር ምኑ ነው? ምን መጠንቀቅ ያለባቸው? አሁን ምንም ማየት አለባቸው መሰለ ወግ ማለት አሰፋፉን፣ የልብሱን አሰፋፍና የጨርቁን ሁኔታ ማወቅ አለባቸው። ያው እንደ የጨርቁ አንድ አይነት ዲዛይን፣ አንድ አይነት ስራ፣ አንድ አይነት ጥልፍ ሆኖ ግን ዋጋው የተለያየ ይሆናል። ያ የሚሆንበት የስፌቱ አሰፋፍ፣ የጨርቁ ማተሪያሉ፣ ያው ያ ነገሩ ሊለየው ይችላል። እናንተ አሁን ከሌሎች እንደዚህ ልብስ ቤቶች በምን እንደምትለዩት? ያው እኛ እንለያለን ብለን የምናስበው ሰው በምን ይመርጣቸዋል እናንተ? ኦኬ፣ በትእዛዝ ነው በአብዛኛው ጊዜ የምንሰራው፣ የምንመርጠው በትእዛዝ ነው። በትእዛዝ ስትሰራ አንተ ለዛ ነገር የተሻለ እቃ እናቀርባለን፣ የተሻለ ማቴሪያል እናቀርባለን። በተሻለ አሰፋፍና በተሻለ ዲዛይን እንሰራለን። ያው ከሰዎች ያው የተሻለ ነው ብለን እናስባለን። ያው በተለያየ ሁኔታ ነው ሰዎች። አሁን ለምሳሌ የምትገዛው እቃና የምታሰራው እቃ በጣም ልዩነት አለው። ማለት የምትገዛው ላይ የሚታየውና ተሰርቶ የሚወጣው ለማለት ማለት ያው እንትኑ የምታሰራው በትእዛዝ የምታሰራው በጣም ልዩነት አለው። ያው ሀሪፍ በሆነ ጨርቅ፣ ሀሪፍ በሆነ ማተሪያል፣ ሀሪፍ በሆነ አሰራር ነው የሚሰራው። ግን ገበያ ላይ ሄደ አንተ የምገዛው ወይ የምታውቀው ሰው አሊያም የሚያውቅ ሰው ካልሆነ በስተቀር በእይታ ማወቅ አትችልም። ማለት አንዴ ከለበሱት በኋላ የመነጫጨት ስፌቱ የመነቃቀል ባህሪ አለው። ጨርቆቹም ያው ከጥቅም ውጭ ይሆናሉ። ስለዚህ አዎ፣ ስለዚህ ወይ የሚያውቅ ሰው አሊያም ደግሞ የሚያውቁት ደንበኛ ሰዎቹ እንትን ብለው ቢሄዱ መልካም ነው ብዬ አስባለሁ። እንዴት ነው እናንተ ታማኝ ናቸው? እዚህ በዚህ ያው እንግዲህ ያለውን ነገር ሀሪፍ ነው፣ ሀሪፍ አድርገን ነው የምናቀርብላቸው። ሀሪፍ በሆነ ጨርቅ ነው እናቀርብላቸው። ታማኝ ነን። እሺ ያው እንግዲህ ተመልካቾች እንደዚህ እንደምታዩት የልብስ አልባሳት የአገር ባህል ልብስ መሸጫ ነው። ያው ሰዎቹ እንደ በፊት እንዳቀረብ ነው ከአሁን በፊት እንዳያችሁት ካላችሁበት ቦታ እናደርሳለን፣ በትእዛዝ እንሰራለን። አድራሻችን ሽሮ ሜዳ የሱቅ ቁጥር 347 የሱቅ ቁጥር 347 ሞል ብላችሁ ከገባችሁ ከዛ ታገኙናላችሁ። አሊያም ደግሞ እንደደረሳችሁ እንቀበላችኋለን። ስልካችን ያው በዚህ አድራሻ የምታገኙ 0978665861 በዚህ ታገኙናላችሁ፣ ወይም ደግሞ 0912650861 በዚህ ደውሉን፣ በፈለጉት ቦታ እናደርስላችኋለን። በምን ያገኛችኋል? በተለያዩ ሶሻል ሚዲያዎች ታገኙ ትችላላችሁ። ቴሌግራም፣ ዋትሳፕ፣ ቫይበር በዚህ ስልኮቻችን እንጠቀማለን። ካላችሁበት ቦታ ሆናችሁ ማዘዝ ትችላላችሁ። እሺ፣ እናመሰግናለን።